سلام تنستلن ودي ادي تيك شانل بيت سبوچ اندمن قياچو بزاري فيديو يجيلاچو متاوت بلابتوپاچن لاي يتبلاشه بن تاچ باد انديت ادرغن ماستكاكل اندمنچل بزي فيديو لاي يماساچونال لزي شانل اديس كوناچو سبسكرايب بمادرك اداديس يتكنولوجي تمرتوچين ياگينو قطتا ود زاري فيديوچن نيدال انغدي تاچ باد بتلايو مكنياتوچ لبلاشه بن يچلال سو انديت ادرغن ماستكاكل اندمنچل بزي فيديو لاي step by step የማሳጆናል እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የተበላሸብን ታችፓድ ሁለት አይነት መንገድ በመጠቀም ማስተካከል እንችላለን። አንደኛው ማውስ በመጠቀም እናስተካክላለን። ማውስ ከሌለን ሾርት ካት ኪ በመጠቀም በቀላሉ ማስተካከል እንችላለን። መጀመሪያ በማውስ ላሳያችሁ። ላፕቶፓችን ላይ ማውስ እንሰካለን። ከዛ ኮንትሮል ፓናል ላይ ኮንትሮል ፓናል እንከፍታለን። ካታጎሪ ላይ እንገባለን። ካታጎሪ ላርጅ አይከንስ በሚለው ላይ አንድ ጊዜ ክሊክ እናደርጋለን። ላርጅ አይከንስ ማውስ ሴቲንግ ላይ እንገባለን። ማውስ ውድ የቻናሌ ቤተሰቦች እንደምትመለከቱት ክሊክ ፓድ በሚለው ዲዛብል ሆኗል ማለት ነው። ታች ፓዱ ዲዛብል ሆኗል ሶ ይሄንን ክሊክ ፓድ ኢነብል እናደርጋለን። ዲዛብል ሆኑን ኢነብል እናደርጋለን። ከዛ አፕላይ እናደርጋለን። አፕላይ አፕላይ ካደረግን በኋላ ኦኬ እንላለን። አፕላይ ኦኬ አሁን ሰርቷል ማለት ነው። እንደምትመለከቱት ሰርቷል። አሁን ያለ ማውስ እንዴት አድርገን ማስተካከል እንደምንችል አሳያችኋለሁ። በማውዙ በቀላሉ ሴቲንግ ላይ በመግባት እናስተካክላለን። ማውስ ከሌላችሁ እሺ በማውስ በዚህ መልኩ ማውስ በመጠቀም በዚህ መልኩ ማስተካከል እንችላለን። እንዲሁም ማውስ ከሌላችሁ በሾርት ካት ኪ እንዴት ማስተካከል እንደምትችሉ አሳያችኋለሁ። እሺ ማውዘን እንነክ ይላል ሶ ያለ ማውስ በሾርት ካት ኪ ለማስተካከል ዊንዶ ኪ ፕላስ አር እንጫናለን። ዊንዶስ ኪ ፕላስ አር ዘን ሲኤምዲ ላይ ኢንተር እንላለን። ኮንትሮል ብለን እንጽፋለን። ኮንትሮል ዘን ኢንተር ታብ ኪ በመጠቀም ካታጎሪ ላይ እንገባለን። ካታጎሪ ላይ ኢንተር ዳውን አሮኪ በመጠቀም ላርጅ አይከንስ ላይ እንወርዳለን። ላርጅ አይከንስ ዘን ኢንተር ታብ ኪ በመጠቀም ማውስ ላይ እንገባለን። ማውስ ዘን ኢንተር አሁንም ታብ ኪ በመጠቀም ክሊክ ፋድ ኢነብል እናደርጋለን። ክሊክ ፋድ ኢነብል ዘን ኢንተር እንደምትመለከቱት ሰርቷል ማለት ነው። ሶ በዚህ መልኩ በቀላሉ ታች ፋድ ማስተካከል እንችላለን። ይሄ ቪዲዮ ከተመቻችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።